በአዲስ አበባ ከተማ አስተዳደር ሙስናን በመከላከል ረገድ የታዩ መሻሻሎች ድክመቶች እንዲሁም ቀጣቅጣቾች ላይ ተኮረ መድረክ ተካሂዷል። በመድረኩ ካለም አቀፍ ተሞክሮ ተነስቶ አፍሪካን ኢትዮጵያን ብሎም አዲስ አበባን የዳሰሰ መነሻ ጥናት ቀርቧል። ጥናቱን ተከትሎ ታዲያ ከተለያዩ የማህበረሰብ ክፍሎች የተውጣጡ ተወካዮች እንዲሁም የከተማ አስተዳደሩ አመራሮች ከሙስና አስከፊነት ጋር በተያያዘ ሐሳቦችንና አስተያየቶችን እንዲሁም ጥያቄዎችን ሰንዝረዋል። ምንም አይነት አገልግሎት ለማግኘት እጅ መንሻ መጠየቅን ፈጻሚዎች መብት ሲያደርጉት የፈጻሚዎችን የሚቆጣጠሩት ሰዎች ደግሞ እንዳላየ የሚያልፉበት ወይም ደግሞ እነሱ የጥቅም ተካፋይ የሚሆኑበት አንዳንድ ጊዜ ደግሞ ጥያቄው የሚቀርበው ብቻዬን እኮ አይደለም ብዙ ተካፋይ አለኝ በሚባልበት አሰራር ውስጥ እያለፍናቸው ያሉት ነገሮች ናቸው። ስለዚህ ግራንድ ኮራፕሽን ከፔቲ ኮራፕሽን ጋር እንደዚህ በማነጻጸር ሳይሆን ሁላቸውም በልካቸው ማኔጅ የሚደረጉበት ስርዓት ማበጀት ይኖርብናል። ሙስና የሌለበት መስመር የት አለ? እና ይሄ የሃይማኖት አባቶች የሆናችሁ ለልጆቻችን አመክረን መንገር አለብን። እንዴት እንደሚያስቀይም ይሄ ብቻ አይደለም ያጠፋናል። እኔ የሚያሳስበኝ አሁን እና በደንብ እንደው ሁላችንም ያሳስበናል ብዬ ማስበው ነውር የሚሆንበት ደረጃ ነው ወይ ያለው? አሁን ነውር ነው ወይ ሌብነት ሙስና በመንግስት ተቋም ብቻ አይደለም ከመንግስት ተቋማት ውጪም ባሉ ተቋማት ውስጥ በሚንጸባረቅ እየሆነ ስለመጣ ማለት ነው። ከመድረኩ ለተነሱ ሐሳብና ጥያቄዎችም ከንቲባ አዳነች አቤቤና የአዲስ አበባ ከተማ አስተዳደር ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር አቶ ጀማር ረዲ መልስ ሰጥተውባቸዋል። ለእያንዳንዱ ለ11ዱ ክፍለ ከተሞች ጥሩ ንቅናቄ ስላለ እውቅና እንሰጣለን፣ የምስጋና ወረቀት እንሰጣለን። ያከበራችሁት መንገድ ጥሩ ህዝባዊ መሰረት እንዲኖር ያረጋችሁበት መንገድ ጥሩ ስለሆነ ማለት ነው። ቢሮዎችና ተቋማትም አላችሁ፣ ግን ደግሞ ያላደራጀ አሁን በጸረ ሙስና ትግሉ ተሳታፊ ያልሆን አለ። አሁን ጊዜው ስላልሆነ እያንዳንዷን ነገር እንትን አድርገን ወይት ሰጥተን ምንድነው የተሰራ ያለው? ምክንያቱም የሚያሳዩ እነዛ ሴክተሮች ንጹህ ሆነው አይደለም። አንዳንዶቹ ላይ እገዛ ሲመጣ ራሱ የሚያኮርፍ አለ። አመራር ከሰማይ ይምጣ ሲፈተሽ ለምንድ የሚያኮርፈው? ራሱ እጁ ከሌለበት በራሱ የሚተማመን ከሆነ ወደ 100 ሚሊየን የሚደርስ ታክስ ለማወራረድ ተመላሽ ለመቀበል ህገወጥ ደረሰኝ ያቀርባል። አንድ ነጋዴ ህገወጥ መሆኑን ይደርሱበትና እንዴት ይህንን ደረሰኝ ታቀርባለህ? ህገወጥ ነው እኮ ይሉታል። በኃላፊዎች ደረጃ ነው። እኔ 400 ሚሊየን ታክስ የከፈልኩን የሀገር ባለውለታ የ100 ሚሊየን ህገወጥ ደረሰኝ አቀረብክ ብላችሁ ልትከሱኝ ትፈልጋላችሁ? ደረሰኙ ህጋዊ አይደለም ካላችሁ በቃ ሪጀክት አድርገውት፣ ምንም ጭቅጭቅ አያስፈልግም። ከዛ ያለፈ እኔ እኮ 400 ሚሊየን የከፈልኳችሁ የሀገር ባለውለታ ነኝ። አንዳንድ ጊዜ እንዲህ አይነት ነገርም ሲያጋጥመን እያየን ነው። ነውር ነው ወይ የሚለውን ከግንዛቤ ጋራ የሚያያዝ ብቻ አይደለም፣ ከተጠያቂነት ጋራም የሚያያዝ ነው። ሙስናን መከላከል የሚቻለው ቀኑን በማክበር አሊያም ስለ ሙስና ጸያፍነት በማውራት ብቻ ሳይሆን የጋራ አረዳድና ቅንጅታዊ አሰራር ሲኖር በመሆኑም ለሙስና አስተማሪና ተመጣጣኝ ቅጣት ወሳኝ መሆኑን ከንቲባ አዳነች አቤቤ ጠቁመዋል። ከማንም በላይ መንግስት ኃላፊዎች ኃላፊነት አለብን። ምን እናድርግ ከሚለው አንጻር የተያዙት ምን ተደረጉ? ምን አስተማሪ ቅጣት ተሰጣቸው? አስተማሪ ቅጣት የሌላት ሀገር በምንም አይነት የጸረ ሙስና ትግሏ ውጤታማ ሊሆን አይችልም። የሙስና ትግል የተቀናጀ ነው መሆን ያለበት። የተደራጀ፣ የተቀናጀ፣ የተናበበ መሆን መቻል አለበት። አለበለዚያ ክፍተት በሰጠን ቁጥር ጠንካራ ተጠያቂነት አይኖርም። በአዲስ አበባ ከተማ አስተዳደር ደረጃ ባለፉት 3 ሳምንታት ብቻ 400 ሺህ የሚጠጋ የማህበረሰብ ክፍሎችን ያሳተፈ የጸረ ሙስና ንቅናቄ ተካሂዷል።